የኬሻቱ ቤተሰቦች እንዴት ከረማችሁ? ሳምንቱ እንዴት አለፈ? መቼስ ጥሩ እንደሚሆን አልተራጠረም። ሁሌም ጥሩ ይጣማችሁ። ዛሬ ይዤላችሁ የመጣሁት ለየት ያለች ቆንጆ የምስር ወጥ ነው። ምስር ወጥ ላበሻ ማስተማር አይሞከርም። ምክንያቱም ሁላችንም በየቤታችን ስንከሽነው የኖር ነው ማለት ነው። ስለዚህም ዛሬ ወይንም የኬሻቱ ዋና ዓላማ ጤናን በተመለከተ ስለሆነ ስለ ጤና ያለውን ጥቅም ንጥረ ነገሮችን ዛሬ የምናዘጋጀው ምስር ነው። ቀይ ምስር ማዘጋጀው 1 ካፕ ነው። እዚህ ጋር ያዘጋጀው 2 ካፕ ነው። ቀይና አልጫ ለመስራት ነው። ቀዩን ስሰራ 2 ቲማቲም እጠቀማለሁ። ቲማቲሙን እንደዚህ ብስል ያለ ቲማቲም ቢሆን ጥሩ ነው። ይሄንን የምንጠቀመው ለቀይ ምስራችን ነው። ለአልጫው ደግሞ እኔ ይሄ በጣም ደስ ይለኛል። ከዚህ በፊት ማሳይቻለሁ ይሄኛው ሳልሳ ከዚህኛው ሳልሳ ላይ ግማሽ ወስድና አልጫውን በዚህ ነው ምሰራው ማለት ነው። በርበሬ ግማሽ ካፕ ተጠቅማለሁ። ይሄ ደግሞ ዘይት መጠቀሚያ ነው። ዘይት የምጠቀመው ለአልጫው 1/3 ካፕ ዘይት ነው የምጠቀመው። ለቀዩ ግን 1/2 ካፕ ነው የምጠቀመው። በዚህች ደግሞ 1/4 ቲስፑን ናት። ይሄንን የምጠቀመው በሶብላ ሲገባበት በጣም ይጣፍጣል። በሶብላ ደግሞ እርጥቡን አላገኘሁኝም። ስለዚህ ደረቅ በሶብላ አለኝ። እርጥቡ ሲሆን ገብቶ ተነክሮ ነው የሚወጣው። ስለዚህ የተቀረፈውን ካልሆነ ብዙ በሶብላ አንበላም፣ ለጣዕም ነው የሚገባው። ስለዚህ አላበዛውም። ትንሽዬ በሶብላ አረግና እሽት አርጌ አብሬ አቁላለዋለሁ ማለት ነው። ከዛ በተረፈ ለምስሮቼ የምጠቀማቸው ቅመሞች በእጄ እንደዚህ አርጌ ትንሽ ነው ጠብ ማደርጋቸው። እነሱም ትንጥዬ ኮሮሪማ፣ ጥንጥዬ ጥቁር አዝሙድ አልጫው ላይ አላስገባ። ከዛ በተረፈ ደግሞ ነጭ ሽንኩርትና ዝንጅብል ነው። ነጭ ሽንኩርትና ዝንጅብል 1 ቲስፑን ነው የምጠቀመው። ሁለቱንም በአንድ ላይ ፈጭቻቸዋለሁ እዚህ ጋር እንደምታዩት ማለት ነው። ከዛ እነዚህን በሙሉ ነው እንግዲህ ከተፈ የምስርን ውጤት የምንመለከተው። አሁን የምሰራው ቀይ ምስር ነው። ቀይ ምስሩን የምሰራው 2 ትልልቅ ሽንኩርት ከተፈያለሁ እዚህ ጋር አለ። ሽንኩርቱን በደንብ አቁላላዋለሁ። ይሄኛው ከተጠበሰልኝ በኋላ ግማሽ ካፕ ዘይት ነው የምጠቀመው። የግማሹን ካፕ ዘይቱን ግማሹን አሁን ነው የምጨምረው፣ ግማሹን በኋላ ነው የምጨምረው። ያን ማረግበት ምክንያት ግማሹን አሁን የምጨምረው ድስቱ እንዳይዝብኝ፣ ግማሹን ደግሞ ማስቀምጠው ዘይቱ ከተዋሃደ በኋላ ዘይት ያለው አይመስልም አያሰማም ብዬ ተናግሬያለሁ ከዚህ በፊትም። ስለዚህ ስጨርስ ባናቱ ላይ እጨምራለሁ ዘይቱ ማለት ነው፣ ስለማያሰማልኝ ማለት ነው። ሽንኩርቴ አሁን እንደዚህ ቡናማ ሆናለች፣ በደንብ ተጠብሳለች። ስለዚህ 1/4 ካፕ ዘይት እጨምርበታለሁ ቀድም እንደነገርኳችሁ። አሁን ይሄ ትንሽ እንደዚህ ያቆላላው ጥብስ ካረኩት በኋላ በርበሬው ግማሽ ካፕ በርበሬ አርጌ በደንብ ሽንኩርቱን ግድል እስኪ አርግልኝ ወይ ደግሞ ራሱ በርበሬው በደንብ እስኪ ቁላላልኝ ድረስ እሽት አርጌ ጠብሳቸዋለሁ አንድ ላይ። በርበሬው በዘይት ታሻል። ዘይቴ በዚህ መልኩ በደንብ እየጠበሰልኝ ነው ያለው። በርበሬ ግማሽ ካፕ አንጥቻለሁ። ይህንን በርበሬ እዚህ ላይ ጨምሬ በርበሬን በደንብ አቁላላዋለሁ እንዳያቃጥልም እንዲጣፍጥም ያደርገዋል። እንደዛ ሲሆን ማለት ነው። አሁን እንደዚህ ሲሆንባችሁ ደግሞ ውሃ ላዩ ላይ ትንሽ እየጠብጠብ ማድረግ አለ። ግን አሁን እኔ ውሃውን አይደለም ማድረገው፣ መጀመሪያ ቲማቲም አለኝ አይደለ? በቲማቲሙ ውሃ ነው መጀመሪያ ጥብስ ማድረገው። ከዛ በኋላ እንደገና ሌላ ውሃ ይፈልግባችኋል። ውሃ አጠገባችሁ አድርጋችሁ ትንሽ ውሃ ጠብጠብ እያደረጋችሁ ማሸት ማለት ነው። አሁን ይሄ የፈጨሁት ቲማቲም ነው። እሱን እዚህ ላይ ጨምራለሁኝ። ሽንኩርቴውን፣ ቲማቲሙን፣ ሁሉ ነገሮች በደንብ እስከሚሞቱ ድረስ አቁላለዋለሁ። ምስሩን ልጨምር ስል እንገናኛለን ማለት ነው። ይህም 2 ራስ ሽንኩርት ነው፣ 2 ራስ ቀይ ሽንኩርት። ይህንን ለአልጫው ነው ያዘጋጀሁት። ስለዚህ ምስሩን በደንብ አጥብና ይህንን ትንሽዬ ነው ትንሽ ሳት ከመታው በኋላ ምስሩን አብሬ ነው ለአልጫው አብሬ ነው ማቁላለሁ። በራሱ በውሃ አብሮ ምስሩ እየተቆላላ እየተሻ አብሮ ይበስላል ማለት ነው።
ምስሬን አሁን ለዚህ በደንብ አርጌ አጥቤ አዘጋጅቻለሁ። ምስር በአብዛኛው በደንብ መታጠብ አለበት ካለበለዚያ ያቀራል ለጨጓራ ይባላል። በተከክና በደንብ መታጠብ አለበት። አንዳንዱ ደግሞ ትንሽ ገንፈል አድርጎ ይደፋዋል ጨጓራን ጥሩ ነው በሚል እኔ ግን አጥበውና ከዛ በኋላ በመቅሃ አለቅቄ ነው የምጨምረው። ሽንኩርቴ አሁን ሰዓት መጥቶታል። ምስሩን አብሬ ጥብስ አድርጓለሁ። ይኸው በጣም ጽድት ብላ ነው የታጠበችው። ይህንን ትንሽ ዘይት ጠብ አደርግበታለሁ በኋላ ላይ በጣም ጥንቅ፣ ምክንያቱም የምጨምረው ዘይት ራሱ እዚህ ጋር አንድ ሶስተኛ ካፕ ነው እና በጣም ትንሽ ነው የምጨምረው ዘይት ማለት ነው። ሲጠብ ያርፋት እንዳዩ የተጠቀምኩባት ነው። ራሱ መልሼ በኋላ አንድ ሶስተኛውን በደንብ አልሞላውም ማለት ነው። ለምን ካልኩሌታ አድርጌ ስለምሰራው በርበሬያችን በደንብ ቁልትልት ትብላለች። አንድ አራተኛ ቲስፑን ነው። እርዳ ብቻ ላይ ካበዛችሁ ያመራል። ምርር የሚል ቃና ነው የሚያመጣው። ምስሬ ደርሳለች። እንግዲህ ይኸው እችን የምታክል ወይም አንድ አራተኛ ቲስፑን በሶብላ ለጣዕም አደርግበታለሁኝ። ነጭ ቅመም ትንሽ ነው መጨመርበት። ይሄ በባክ ፔፐር ጨምራለሁ። አሁን ቅድም እንደነገርኳችሁ ዘይት እዚህ ላይ ነው መከለሰው ብያችኋለሁ። ቅድም የግማሹን ግማሽ ነው የጨመርኩት። ስለዚህ አሁን መውጫው ስለደረሰ እቺን ግማሿን ደግሞ ከዚህ ላይ አደርጋታለሁ። እንግዲህ በጣም አምሮባታል። ቅመም ሁሉንም ነገር አንድ አይነት ነው የጨመርኩት። እዚህ ላይ በሶብላውን አላረኩም አልጫ ስለሆነ ጥቁር ጥቁር ጣል ጣል ያለበት እንዳይመስል ብዬ ነው እንጂ ያላፍጠዋል። ሁለተኛ ደግሞ እርጥብ ስላልሆነ ብዙ አልደገፍኩትም ለዛ ነው። ቅድም ደግሞ ዘይት አጨመርንበት ነበረ ግን ልጠብ ነው እንዳያረብም ያደረግነው። ስለዚህ አሁን ዘይቴን እጨምራለሁ። ዘይት ከጨመርኩ በኋላ ደግሞ ለዚህ እንግዲህ ምስር ዛሬ ዋው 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 የሚያሰኝ ውጤት ነው ያላት። በጣም ቆንጆ ውጤት ነው 9.4
ናዩ እንደምታዩት ነው የተጠቀምኳቸው በሙሉ ከጎን አደላችሁ የተወሰነ ደቂቃ ቆም አድርጓለሁ ይሁን እንደምታዩት ነው። እዚህ ደግሞ ካሎሪውን በጣም ቆንጆ የሆነ ካሎሪ ነው የሚሰጠን። ከታች ደግሞ ስታዩት ነው በጣም ቆንጆ የሆነ ኢትዮጵያዊ ምግብ ነው ያለን። ምስር እንደምታዩት የግሉኮስ ሌብላችሁን ራሱ ቆንጆ አድርጎ ነው የሚያሳየው። አረንጓዴ ላይ ነው ያለው የዳይጀስት የማድረግ ፍጥነቱ ሱራሱ በጣም በጥሩ ሁኔታ ላይ ነው ያለው። ደግሞ ፖዚቲቭ እና ኔጌቲቭ ኢምፓክቱን ደግሞ ላሳያችሁ። ያው እንግዲህ በጣም ቆንጆ ሁኔታ ላይ ነው ያለው። ሶዲየሙ ግን በስቷል። ሶዲየሙን ያበሳብን ምንድነው ብዬ ቼክ አድርጌ ነበረ። ሶዲየም ከብዙ ነገሮች የሚገኝ ነገር ነው። ምን ያህል መጠን እንደሚያስፈልገን እሱንም አሳያችኋለሁ ሌላ ቪዲዮ ሰራና ምን ያህል ቪታሚን ምን ያህል ሶዲየም ምናምን በቀን ያስፈልገናል የሚለውን የበለጠ እንድንግባባ ያደርገናል። ሶዲየሙ በስቷል። የበዛበት ምክንያት በርበሬው ነው። አልጫው ላይ ታዩታላችሁ። እዚህ ጋር 39% ነው የሚለው አይደል? አልጫው ላይ ደግሞ ታዩታላችሁ። አሁን ይሄን ከመጨረሴ በፊት ንጥረ ነገሮቹን ደግሞ እናያቸው። አያችሁት? ይሄንን የመሳሰሉ ቪታሚኖች ሰጥቶናል። የጎደሉ ቪታሚኖችም አሉ። ከአመጋገባችን ጋር ያያየን የትኛውን ብንሞላ ጥሩ ነው የሚለውን እያደረግን እያስተካከለን የምንሄድበት ነው። አሁን እዚህ ጋር ያሳየኋችሁ 9.8 ነው የሚለው በጣም ትልቅ ውጤት ነው። ኦልሞስት 100 ሊሆን እኮ ምንም አልቀረውም ድፍን ነው ያደረገው። ግን ምንድነው በየሎ ከሰራ ነው እኔ የሰራሁት በቀዩ ነው። አሁን ቀይ ብዬ ስለውጠው ውጤቱ ሲለወጥ ታዩታላችሁ። እና የሎ ምስሩ የበለጠ ቆንጆ ነው ማለት ነው። በተለይ አልጫ ስንሰራ የሎ ምስሩን ገዝተን ብንጠቀም ለማለት ለማሳየት ነው እዚህ ጋር ያደረኩትኝ። እስቲ ወደ ቀይ ምስር ልቀይረው። እኔ በእርድ ነው አይደለ ቢጫ ያደረኩትኝ። ይህንን ቀይ ምስር ብዬ የሰራሁት በቀይ ምስር ስለሆነ እስቲ ደግሞ ልለውጠው። አያችሁ? ከ9.8 9.5 አመጣው ማለት ነው። ይሄ ለምን እንደመጣ ደግሞ እናየዋለን። ጂአይ እና ጂኤሎ ተመሳሳይ ነው። አያችሁት? እንደምትመለከቱት ነው። በጣም ቆንጆ ነው ሁሉ ነገሩ ያለው። ካሎሪው ይሄ ትንሽ የቀነሰ ነው። አያችሁት? ሁሉም በጣም ቆንጆ ነው። ቅድም 39% ነበረ ያየነው ሶዲየም ማለት ነው። ስለዚህ አሁን ሶዲየሙ ከ39% 16 ለምንድነው በርበሬን ስላወጣናት ማለት ነው። በርበሬ መጥፎ ነው ማለት አይደለም። ቢወጣ ደግሞ የሚቀንስበት ቦታ ላይ አለ ማለት ነው። ስለዚህ እኔ ምንድን ያደረኩት ጨውን ማሳነስ ነው። አሁን እኔ የጨመርኩት ጨው ለምግቡ ስትቀምሱት የማነስ ስሜት አለው። ግን ከጤና ደግሞ ሌላ ሶዲየም ጨምሬ የበለጠ ጤናዬን ከማዛባ ከሚል ነው ያንን የጨመርኩት ማለት ነው። ለእናንተም ለማስታወቂያ ያህል ነው። ይህንን ይመስላል ደግሞ የዚሁን ንጥረ ነገሩ ነው። ይኸው ንጥረ ነገሮቹም ልክ እንደዚህ ናቸው። ልዩነት ግን አላቸው። ቆም አድርጋችሁ በደንብ ተመልከቷቸው። ልዩነት አላቸው። ቆም አድርጋችሁ እዚህ ከኋላው ጋር መመልከት የሚጠቅማችሁ የጎደላችሁን ቪታሚን እያያችሁ በሌላ አመጋገብ ደግሞ ያንን ታካክሳላችሁ፣ ጤናችሁን ትጠብቃላችሁ ማለት ነው። አሁን ልክ ይሄ በዚህ እንዳለ ማለት ነው። ምስር ደግሞ ጥቅምና ጉዳት አለው አይደለ? ምንድን ነው ጥቅሙ? ምንድን ነው ጉዳቱ? ከዛ ምን ያህል እንብላ ደግሞ እኔ አሁን የቀይ ምስር የጤና ጥቅም ነው። ይኸው እዚህ ጋር ቁሜ የላችኋለሁ። ይህንን ይመስላል እንግዲህ እንደምትመለከቱት። አሁን ደግሞ ያለውን ጉዳት እንመልከተው። በጣም ብዙ ጥቅሞች ነው ያሉት። በጣም ደስ ይላል። እነዚህን ይመስላል ደግሞ ያለው ጉዳት ብዙ አይደለም። ጥቅሙ ነው የበለጠ የሚያመዝ ነው እንግዲህ። ስለዚህ አስማምተን መመገብ ነው ያለብን ማለት ነው። ይኸው እንደምታዩት ነው። ያው የኢትዮጵያ ምግብ በብዛት እንዳየሁት ከሆነ ሆድ የመነፋት ነው ችግሩ። እስቲ ደግሞ አሁን ምን ያህል እንብላ፣ እሺ ይሄ የዚህን ያህል ውጤት ካለው ምን ያህል እንብላ የሚለውን ደግሞ ይህንን ይመስላል። የዛሬ ዝግጅቴ የተከታተላችሁትን ይመስል ነበረ። አስተያየት ካላችሁ በኮሜንት መስጫ ስር አስቀምጡልኝ። ሁሌም ስለምታበረታቱኝ አመሰግናለሁ። የሚቀጥለውን ደግሞ እዛው ጋር ያያችሁትን ቆንጆ የጎመን ከነ ንጥረ ነገሮቿ ይዤ ብቅ እላለሁ። እስከዛው ድረስ መልካም ሳምንት።